ያላችሁ የሰነበታችሁ ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ተከታታይ ርዕስ መንፈሳዊ እድገት የሚል ነው። የስምንተኛውን ቀን ትምህርታችንን እግዚአብሔርን አጋዥ መንፈሱን ገላጭ አድርገን እንጀምራለን። ወደ ትምህርቱ ከመግባታችን በፊት እግዚአብሔር ምስጢርን እንዲገልጽልን በጸሎት እንለምነዋለን። ሁሉን የምትይዝ ሁሉን የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ለሚጠሩ ሁሉ በእውነት ለሚጠሩ ለሚታገሱ ሁሉ በተስፋ ለሚጠብቁ አንተ ቸር ነህና አሁንም ጌታ ሆይ እናመሰግንሃለን። ስለ ቸርነት፣ ስለ ይቅርታ፣ ስለ በዛው ምሕረት ደግሞ የዛሬ ሰው ስላልከን ክብርና ምስጋና በማደሪያ ለአንተ ይሁን። አቤቱ አምላካችን እግዚአብሔር ሆይ እንደ ቸርነት በፊት በጸጋ በረድኤት በሞገስ ባሪያዎችህን ተቀበለን። ይህን ባሪያህን በዚህ ያሉትን ሁሉ በደላችንንና ኃጢአታችንን ሁሉ አቤቱ በቸርነት ይቅርበል። ቃልህን ሰማ ዘንድ ጆሮቻችን የተገቡ ክብርህንና የዘንድ አይኖቻችን የበቁ ወደ ቤታችን ትገባ ዘንድ ከጣራችን በታች ታርፍ ዘንድ ቤታችን የነጻ የጸዳ አይደለምና አቤቱ ይቅርበለን። እንደ ቸርነት በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። አቤቱ ሆይ ከመካከላችን ሰላም ላጣ ሰላም እንድትሰጥልን፣ እንጀራ ላጣ እንጀራ እንድትቆርስልን፣ ለታወከ ጸጥታ ወደብ እንድትሆንልን፣ ላዘነ መጽናናት እንድትልክልን፣ ለታመመ ፈውስን እንድትሰድልን፣ ለሚያነክስ የመንፈስ ዝለት ላለበት ሁሉ ደግሞ የድል የብርታት ሰዓት እንድታደርግልን በጌታችን በኢየሱስ ክርስቶስ እንማልድሃለን። ስለ ሁሉም ያንተ ስም ብሩክ ቅዱስ ይሁን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረት በመካከላችን ትሆንልን። አዚምን ድንዛዜን ሁሉ በጌታችን በኢየሱስ ክርስቶስ ስም ከኛ ርቅ። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላ አንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ መንፈሳዊ እድገት የሚል ነው። እግዚአብሔር የሚወልድ አባት፣ እግዚአብሔር የሚያሳድግም አባት ነው። በዚህ ዓለም ላይ ያሉ ወላጆች ይወልዳሉ። ለልጆቻቸው መብልን፣ መጠጥን፣ ልብስን፣ መጠለያን ያቀርባሉ። ማሳደግ ግን አይችሉም። በሕይወት ማኖር አይችሉም። እግዚአብሔር ግን የወለደን አባታችን ብቻ ሳይሆን የሚያሳድገን አባታችንም ነው። አወላለዱ ከምድራውያን ወላጆች ልዩ ነው። መጽሐፉ እንደሚለን በእውነት ቃል አስቦ ወለደን ነው የሚለው። ስለዚህ እኛ የተወለድንበት ዘሩ ምንድን ነው ስንል የእውነት ቃል ነው። የሐሰት ቃል አለ ማለት ነው። የስህተት ቃል አለ ማለት ነው። የኑፋቄ ቃል አለ ማለት ነው። የሚወልደው የትኛው ነው ስንል የእውነት ቃል ነው። የእውነት ቃል ነው። ሁላችንም እንደምናውቀው እውነተኛ ዘር ነው ፍሬ የሚያስገኘው። ዘሩ እውነተኛ፣ ዘሩ የተመረጠ ካልሆነ እውነተኛ ፍሬ ሊያስገኝ አይቻለውም። ስለዚህ የእግዚአብሔር አባትነቱ ከምድራውያን ወላጆች ለየት ይላል። በእውነት ቃል አስቦ ወለደን የሚለው ብዙ ወላጆች እንደው የመጀመሪያ ልጅን ስወልድ ይላሉ። መቼም ሁለተኛው ላይ ትንሽ ይረጋጋሉ። የመጀመሪያውን ስወልድ ሳላስበው ነው የሚሉ። እግዚአብሔር ግን አስቦ ነው የወለደን። በዚህ ዓለም ላይ የተሳሳቱ ወላጆች ሊኖሩ ይችላሉ። የተሳሳቱ ልጆች ግን የሉም። እያንዳንዳችን ወንዶችም ሴቶችም በእግዚአብሔር እቅድ በዚህ ዓለም ላይ ተገኝተናል። እኛ የወላጆቻችን እቅድ አይደለንም። እኛ የሥላሴ እቅድ ነን። እኛ በአጋጣሚ እኛ በስህተት የተፈጠርንም አይደለንም። በዓላማ ወደዚህ ዓለም የመጣንን
ያለ ዓላማ የሚኖሩ ሰዎች ብታዩ፣ ያለ ዓላማ የሚኖሩ ሰዎች ቢገጥሟችሁ ያለ ዓላማ የተፈጠሩ ግን አይደሉም። የነሱ ዓላማ የለሽ መሆን አፈጣጠራቸውን ዓላማ አልባ አያደርገው። ሁላችንም ወደዚህ ዓለም ስንመጣ ሐሳብ አቅርበን አልመጣንም። እዚህ እንድንወለድ አጀንዳ ሲዘንም አልተወለድንም። በዚህ ዓለም ላይ ራሳችን ያገኘነው ሙሉ በሙሉ ፈቃዱ የእግዚአብሔር በሆነበት ነው። እግዚአብሔር ይመስገን። ስለዚህም ዓላማዬ ቢጠፋኝ እግዚአብሔር ግን በእኔ ላይ ዓላማ አለው። እውነተኛ ዓላማችንን የምናገኘውም እግዚአብሔር በእኛ ላይ ያለውን ዓላማ ስናገኝ ነው። ደጋግመን እንደምንናገረው ዓላማን በመፈለግ ዓላማ አይገኝም። እግዚአብሔር በእኔ ላይ ያለው ዓላማ ምንድን ነው ስንል ያን ጊዜ ዓላማችንን እናገኘዋለን። አዎ ወገኖቼ፣ ከእግዚአብሔር ጋር የምንኖርበትን ከሞት ባሻገር ያለውን ቁጥር የሌለውን ዘመን አስቡ። ከዘለዓለም አንጻር በዚህ ዓለም ላይ የምናሳልፈው 70 እና 80 ዓመት የትልቁ መጽሐፍ መቅድም ነው። የትልቁ መጽሐፍ መቅድም ነው። መግቢያው የሚጀመረው የሞትን ቀን ነው። ምዕራፉ የሚቀጥለው በሰማይ ነው። ከትልቁ የሕይወት መጽሐፍ ውስጥ በዚህ ዓለም ላይ ያለው ትረካ መቅድም ላይ የሚያበቃ ነው። ስለዚህ ወገኖቼ ለዘላለም ከእግዚአብሔር ጋር የምንኖር ከሆነ ለ70 እና ለ80 ዓመት መሸፈት የለብንም። የዘላለም ወዳጃችን እግዚአብሔር ከሆነ ዘላለማዊውን በወቅታዊ ነገር መለወጥ የለብንም። አዎ በእውነት ቃል እሱ አስቦ ወለደን። እግዚአብሔር ይመስገን። እርሱ በፍጥረት አባታችን በማዳንም አባታችን ነው። ሁለት ጊዜ ዋጋ ከፍሏል። ከጭቃ አውኩቶ ሰው ሲያደርገን ዋጋ ከፍሏል። መኃልየ መኃልይ ዘሰሎሞንን ስናነብ ጠቢቡ የሚለው ነገር አለ። መንፈስ ቅዱስ ትልቁን ዝማሬ በአፉ ይለቃል። ሲጀምር የሚለው ነገር ምንድን ነው? በአፉ መሳም ይሳመኝ ነው የሚለው። ምን ማለት ይመስላችኋል ወገኖቼ? አዳም እግዚአብሔር አዳምን ለመፍጠር ተነሳ። ቀይ አፈር አደረገ፣ ነጭ አፈር አደረገ፣ ቢጫውን አመጣ፣ ጥቁሩን አደረገ። በዓለም ላይ አፈር አራት አይነት ነው። ቀይ አፈር አለ፣ ቢጫ አፈር አለ፣ ነጭ አፈር አለ፣ ጥቁር አፈር አለ። በዓለም ላይ ያለውም የሰው መልክ አራት ነው። ጥቁሮች አሉ፣ ነጮች አሉ፣ ብርቱካናም አሉ። ምንድን ነው የቀረው? ቢጫዎች ደግሞ አሉ። በዓለም ላይ አራት አይነት መልክ እንዳለ አራት አይነት አፈር አለ። ሰው አፈር ነው። እንደ ሰው እርካሽ፣ እንደ ሰው ውድ የለም። እርካሽነቱ አፈር መሆኑ፣ ውድነቱ እስትንፋስ እግዚአብሔርን የተካፈለ መሆኑ። ስለዚህ እግዚአብሔር አዳምን በሰው ቅርጽ አድርጎ መሬት ላይ ሰራውና ወደ አፉ ጠጋ ብሎ በአፍንጫው የሕይወት እስትንፋስ እፍ አለበት። በአፉ መሳም ይሳመኝ። ከአፈርነት ያንሳኝ፣ ከበድንነት ያንሳኝ፣ ሕያው ያድርገኝ፣ የምንቀሳቀስ ባለ ዓላማ የሁለት ዓለም ወራሽ ያድርገኝ ማለት ነው። በአፉ መሳም ይሳመኝ። አዎ ዛሬም በአፉ መሳም ሲስመን በድንነታችን እየራቀ ሕይወት ይወረናል። እግዚአብሔር ይመስገን። ሞት ሞት የሚሸተን ነገር ከእኛ እየተወገደ የገነት የመድኃኒት ቅጠሎች እኛን ያውዱናል። በእውነት ቃል ምን ብሎ ወለደ? አስቦ ወለደ። እግዚአብሔር ይመስገን። ለካ ታስበን ነው የመጣ ነው ወገኖች። እግዚአብሔር ሲያስብ ደግሞ ለገሌ ልጄ ይሄ አየር ንብረት ነው የሚስማማት፣ ለገሌ ልጄ ይሄ ቤተሰብ ነው የሚስማማው፣ ለገሌ ልጄ ይሄ ሀገር ነው የሚስማማው፣ ለገሌ ልጄ ይሄ አገዛዝ ነው የሚስማማው። አገር የመረጠልን እግዚአብሔር
ቤተሰብ የመረጠልን እግዚአብሔር፣ ጾታ የመረጠልን እግዚአብሔር፣ ዘመን የመረጠልን እግዚአብሔር ነው። በዚህ ዘመን ስለተፈጠርን እግዚአብሔር ይመስገን። ዘመን ሁሉ የእግዚአብሔር ነው። በራሱ ደግ የሆነ በራሱ ክፉ የሆነ ዘመን የለም። ዘመን ማለት እንደ ገንዘብ ነው። ገንዘብ ወይ አስራት ታወጡበታላችሁ ወይ ሰው ታስገድሉበታላችሁ። በራሱ ቅዱስ በራሱ ርኩስ አይደለም። ገንዘብን ደግ ሰው ይቀድሰዋል፣ ገንዘብን ክፉ ሰው ያመጽ መሳሪያ ያደርገዋል። ዘመንም እንደዚህ ሆነ። ንጉሱ ወደ ባታዊው ቀረበና አባቴ አለ፣ በዘመን መለወጫ ላይ ዘመኑ ምን ይመስላል? ምን ይታየውታል አላቸው። መቼም የሚታየው ሰው እንፈልጋለሁ አይደለም። ስለ እኔ ምን ይታያል እንላለን። ሁለቴ ደግማችሁ ስትጠይቁት በሶስተኛ እንዳያፍር አንድ ነገር ያይላችኋል። አሁ ወገኖቼ፣ ሰው የእግዚአብሔር ጸጋ ካልሰጠው ከሰማይ ካልተለቀቀለት ምን መስጠት ይችላል? ከሰማይ ተልኮ ከሆነ የእናንተ መልእክት ሰውየው አያስቀረው። ምክንያቱም ለሚያስቀር ሰው የእናንተን መልእክት እግዚአብሔር አይልክም። ያልተላከ ከሆነ ደግሞ ወንድን ልጅ አጥባኝ እንደማለት ነው። ወተት አይወጣውም። ወተት ወጥቶ ከሆነ ግን ወተቱ አጎጥጉጦ ከሆነ ግን ወገኖቼ የሚጠባ ልጇ ባይኖር የጎረቤት ልጅም ታጠባለች። የጎረቤት ልጅም ባይኖር ስለሚወጣት መሬት ላይ ታፈሰዋለች። አዎ በእውነት ቃል አስቦ ወለደ። ታዲያ ምን ይታየውታል አለ ባሕታዊውን ንጉሱ። ዘመኑ ምን ይመስላል አላቸው። ንጉሥ ሆይ ዘመኑ አንተን ይመስላል። ደግ ከሆንክ ደግ ነው፣ ክፉ ከሆንክም ክፉ ነው። ዘመኑማ መልካም ነው ወገኖቼ፣ ይመሻል፣ ይነጋል፣ ክረምትና በጋ ይፈራረቃል። ከእግዚአብሔር ምን ጎደለ ከኛ እንጂ። አዎ በእውነት ቃል አስቦልናል። ስለዚህ አባትነቱ ከምድራውያን አባቶች ልዩ ነው። ከምድራውያን አባቶች ልዩ የሚያደርገው በእውነት ቃል አስቦ እኛን መውለዱ ብቻ እንዳይመስላችሁ። ከምድራውያን አባቶች ልዩ የሚያደርገው የሚያሳድግ አባት ነው። እግዚአብሔር ይመስገን። አንዳንድ ጊዜ እንዴ ይሄ ልጅ እኮ አደገ ስትሏቸው እኛ እኮ አብረን ስለምንኖር አይታወቀንም ነው የሚሉት። ስለዚህ ለማደጉ ምንም አስተዋጽኦ አላደረጉም ማለት ነው። እግዚአብሔር ግን በእያንዳንዱ ቀን አንዳንድ ኢንች እንዲጨምር ያደርገዋል። በእያንዳንዱ ቀን የፀጉሩን እድገት ይቆጣጠራል። አድረን ስንነሳ ቁመት ጨምረናል። አድረን ስንነሳ ቁመት ያበቃንም ደግሞ ወይ ፀጉራችን ጨምረዋል ወይ ጥፍራችን ጨምረዋል። ግን በማደግ ሂደት ውስጥ ያለ ነው። እግዚአብሔር ያሳድጋል። በአካል ያሳደገ እግዚአብሔር በአይምሮ ያሳድጋል። በአይምሮ የሚያሳድግ እግዚአብሔር በመንፈስ ያሳድጋል። በአካል ለማደግ በቀን ሶስት የበላችሁ፣ በመንፈስ ለማደግ በሳምንት አንዴ ትመከራላችሁ ይሆናል። በሳምንት አንዴ እየበላ የሚያድግ ልጅ ካለ በእውነት ብፁ ልጅ ነው። በእውነት ተቧድነን ኮንትራት መኪና ይዘን ልንጎበኘው ይገባል። ወገኖቼ መንፈሳዊ እድገታችን እንደ ስጋዊ እድገታችን ነው። ከበላን እናድጋለን፣ ካልበላን እንቀነጨናለን። ሁል ጊዜ በእግዚአብሔር ቤት ውስጥ ወገኖቼ ሁል ጊዜ በእግዚአብሔር ቤት ውስጥ የጀማሪነት ትምህርት የሚማሩ ሰዎች አሉ። ለምን ይመስላችኋል? ካላደግን እንደዚህ ነው የሚሆነው። ስለዚህ እግዚአብሔር በስጋ ያሳድጋል፣ በነፍስ ያሳድጋል፣ በመንፈስ ያሳድጋል። አዎ እግዚአብሔር ከምድራውያን ወላጆች ልዩ የሚያደርገው የሚያሳድግ ምን ስለሆነ? አባት ስለሆነ ነው። እግዚአብሔር ይመስገን። ወገኖቼ እግዚአብሔር የሚያሳድግ አባት ብቻ አይደለም፣ ዓለምን የሚያላምድ አምላክም ነው። ዓለምን የሚያላምድ አምላክም ነው። በዚህ ተፈጥሯችን ላይ በእድገት ውስጥ ብዙ ነገሮች ይለዋወጣሉ።
ይህንን እድገታችንን ደግሞ ከቤተሰቦቻችን ጋር ለመመካከር እንኳን ነፃነት ያለን ጥቂቶች ነን። እግዚአብሔር ግን በከፍታም በዝቅታም በውድቀትም በመነሳትም ውስጥ እጃችንን ይዞ የዛሬ ሰው አለን። አይናችንን ጨፍነን እንደተጓዝነው መድረሻችን ገደል ነበር። ዛሬ ግን እግዚአብሔር የተራሳችንን አገኘ ነው። ለምን? የሚታዩ ወላጆች ሲጥሉን የማይታየው እግዚአብሔር ስለመራን ነው። እግዚአብሔር ይመስገን። ወላጆቻችን አው ለስጋ ይጨነቁልናል፣ ለስጋችን ያስቡልናል። ጥሩ ትምህርት እንድንማር ደህና ባል እንድናገባ ይጨነቁልናል። ደህና ሚስት እንድንይዝ ይጨነቁልናል። ስለ ነፍሳችን ግን መጨነቅ አይችሉም። ለራሱ አልተነሳች ልታቋቁም ሄደች ይባላል። እነሱም የእግዚአብሔርን ቃል ጣም ብዙዎቹ አልተረዱም። የእግዚአብሔር ቃል እንደሚያረጋጋ፣ የእግዚአብሔር ቃል ለሰው እንደሚያስፈልግ የሚያውቁ ወላጆች በጣም ጥቂቶች ናቸው። በጣም ጥቂቶች ናቸው። እግዚአብሔር በኑሮ መክሯቸው ግን ቀና ሆነዋል። እግዚአብሔር በኑሮ መክሯቸው ደግ ሆነዋል። እግዚአብሔር በኑሮ መክሯቸው የሚማሩትን ቃለ እግዚአብሔር የሚማሩትን ሲደግፉ ኑረዋል። መምህሩ ወንበር ዘርግተው ያስተምራሉ። ለማኙ በደጅ ቆሞ በእንተ ስማ ለማርያም ስለሸሩ እግዚአብሔር ይላል። መምህሩ ገበታ አጥፎ ድሃን ማስተናገድ ስለማይቻል፣ ቃለ እግዚአብሔርን አጥፎ ሌላ ሰው ማነጋገር ስለማይቻል ዝም አሉ፣ ሰምቶ እንዳልሰማ። ሚስትየው ከኋላ ሰምታ እንጀራዋን እጥፍ አድርጋ ለለማኙ ወጡ አውጥታ አጥግባው ስትመለስ ልጆች አሉ መምህሩ እኛ እናነባለን እሷ ትተረጉማለች አሉ። አዎ ወላጆቻችን እኛ የምናነበውን ብዙ ጊዜ እነሱ ይተረጉሙታል። ነገር ግን የእግዚአብሔር ቃል እንደሚያስፈልገን ብዙ ጊዜ አያውቁ። ጨዋ እንድንሆን ግን ወደ እግዚአብሔር ቤት ይልኩናል። እንደነርሱ አስተሳሰብ ምንድን ነው? የእግዚአብሔር ቤት ጠባይ ማረሚያ ነው። የእግዚአብሔር ቤት ግን ህይወት ማግኛ ነው። ለጨዋነት ከሆነ የመጣችሁ ትንሽ ነገር ነው ወገኖቼ። ጨዋነት በዓለምም ይገኛል፣ በእግዚአብሔር ቤት የምናገኘው ህይወትም ነው። ያ ህይወትም ደግሞ በመስቀል ላይ ከዋለው ከጌታችን ከኢየሱስ ክርስቶስ ቤዛነት የሚፈስ ህይወት ነው። ስለዚህ እግዚአብሔር የሚያሳድግ ልዩ አባት ነው። እግዚአብሔር ይመስገን። ምናልባት አባት ብለን ስንናገር ለእኛ ሀገር ሰው በጣም ከባድ ነው። አባቱ በህይወት ያለ ቢባል ጥቂት ሰው እጅ የሚያወጣው። ብዙዎቹም አባትነታቸውን በፍርሃት እንጂ በፍቅር አናውቀው በእውነት። አሁን ምናልባት ወጣቶቹ እንደው አባታዊ ስሜት ውስጥ እየገቡ ሊሆን ይችላል፣ እንደ ያለፈውን ለመካስ። እግዚአብሔር ግን አባት ነው ስንል እንኳን በክፉ አባቶች አይደለም፣ በደጋጋ አባቶችም አይለካም። የእግዚአብሔር አባትነቱ ልዩ ነው፣ ልዩ ነው። እስከ ዛሬ የሞተላችሁ አባት አለ፣ ክርስቶስ ግን ሙቶላችኋል። የእርሱ አባትነት ልዩ ነው፣ ልዩ ነው የሚባል ነገር አለ። የአባት ሐዘን እድሜን ይቆርጣል ይላሉ። ለምንድን ነው ካዘነ አይመለስም? እናት ግን መልሳ ይድፋው ትልና አደራህን በሰላም አስገባው ትላለች፣ ታረክሰዋለች። እግዚአብሔር ግን በዘመናችን በሙሉ የሚታገሰን የአንድ ቀን ክፋታችን ላይታገሱ ይችላሉ። ምድራን አባቶች አንጀታቸው ሊቆርጥ ይችላል፣ ተስፋቸው ሊላላ ይችላል፣ በእኛ ላይ ያላቸው ፍቅር ሊያበቃ ይችላል። እግዚአብሔር ግን በየሰዓቱ በየሰከንዱ የሚቀበለን አባታችን ነው። ክብር ለስላሴ ይሁን፣ እግዚአብሔር ይመስገን። እኛ ሁላችንም ሰዎች ሲያጠፉ ከጥፋታቸው እንዲመለሱ የምናደርገው አንድ ነገር አለ። የምናደርግላቸውን ቸርነት እንገድባለን። የሚሰሩትን እንዲያውቁ ጥፋታቸውን እንዲያስተውሉ። እግዚአብሔር ግን ስንበድል ጸጋውን ይለቅልናል፣ ቸርነቱን ይለቅልናል። ለምን? እየበደልኩት እንኳ ቸርነቱን አበዛልኝ ብለን በፍቅሩ ተማርከን እንድንመለስ ነው። ለዚህ ነው ስትበድል
እግዚአብሔር ቸርነቱን ሲለቅል ካንተ ጥፋት ጋር እየተባበረ አይደለም። የመቻሉን የትዕግስቱን ነገር ልታስተውል ይገባሃል። ሰዎች ወደ እርሱ እንዲመለሱ የሚፈልገው በፍቅሩ ተነክተው ነው፣ በቸርነቱ ተማርከው ነው። ስለዚህ እግዚአብሔር አባትነቱ ምንድን ነው? ልዩ ነው፣ ልዩ ነው። ማንንም እግዚአብሔር በር ከፍቶ አስወጥቶ አያውቅም። በር ከፍቶ ውጡ ማይል አምላክ በር ከፍቶ የሚቀበል አባት ነው። እንደዚህ ያለ አባት የት ይገኛል? እስከ ሕይወት ህቅታ የሚጠብቀን አባት የት ይገኛል? ወገኖቼ እግዚአብሔር ይመስገን። አዎ ከወላጆቻችን ጋር ለአካለ መጠን ስንደርስ እንለያያለን። ከእግዚአብሔር ጋር ግን በ18 ዓመት እንለያያለን፣ ስናገባ እንለያያለን፣ ስንወልድ እንለያያለን። እስከ ሽበት የሚሸከመን አምላክ ነው። ከማህፀን እስከ ሽበት የሚሸከም እግዚአብሔር ብቻ ነው፣ እግዚአብሔር ብቻ ነው ወገኖቼ። ስለዚህ ይህንን አምላክ አለመውደድ ወገኖቼ፣ አለመውደድ በእውነት ከባድ ነው፣ መበደል ነው። የማደግ መገለጫ ምንድን ነው? እሱን እያየን ያለ ነው። ማደግ የራሱ የሆኑ ምኖች አሉት ብለናል፣ መገለጫዎች አሉት። 10 የማደግ መገለጫዎች አሉ ብለናል። እነሱን እየዘረዘርን ያለ ነው። የመጀመሪያው ያደገ ሰው በቀደመ ቅርጹና መልኩ አይገኝም፣ ይለወጣል፣ ይለወጣል። ወገኖቼ እድሜ አይለውጥም፣ እውቀትም አይለውጥም፣ ክርስቶስ ግን ይለውጣል። እግዚአብሔር ሲለውጣችሁ ወገኖቼ የራሳችሁን አድራሻ ሁሉ ታጡታላችሁ። እኔ ድሮ እንደዚህ ነበርኩ ወይ ትላላችሁ። ቁጣችሁ በርዶ ትዕግስተኛ ስትሆኑ፣ ንፍገታችሁ ተወግዶ ቸር ስትሆኑ፣ ጥርጣሬያችሁ በኖ አማኝ ስትሆኑ፣ መባንናችሁ አብቅቶ በረፍት ስትተኙ፣ እኔ እንደዚህ ነበርኩ ወይ? አዎ እግዚአብሔር ሌላ ሰው ያደርጋል። ለሰዎች አይደለም ለራሳችን እስኪጠፋን ድረስ እግዚአብሔር ይለውጠናል። ምናልባት አይታወቃችሁ ይሆናል፣ ግን ተለውጣችኋል። ምናልባት በሙሉነት አልተለወጣችሁ ይሆናል፣ እኔ ግን እንደተለወጣችሁ አውቃለሁ። ወገኖቼ ለዋጩ ሳይደክመው ተለዋጮቹ ለምን እንደሚደክመን እግዚአብሔር ተስፋ ሳይቆርጥብን እኛ ለምንድን ነው በራሳችን ተስፋ የምንቆርጠው? እግዚአብሔር ይለውጠናል ወገኖች፣ ይለውጠናል። ኃጢአትም ይታክተናል፣ በደልም ይሰለቸናል። አንድ ቀን ዓለም ከኋላዬ መስቀሉ ከፊቴ እንላለን። አንድ ቀን ይችን ዓለም እንደ ልባሽ ጨርቅ አውልቀን እንጥላታለን። አንድ ቀን የምቾት ድሪቷችንን አውልቀን አንድ ቀን የጌታን መስቀል እንሸከማለን። ያለነው በለውጥ መስመር ላይ ነው። እንኳን ጎዳናው ላይ ወጣን፣ እግዚአብሔር ይመስገን። በገጠር ስትሄዱ መንገድ ጠፍቷችሁ ባዝናችሁ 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 አስፋልቱን ስታገኙ ትረጋጋላችሁ፣ ደስ ይላችኋል። የደረሳችሁ ያህል እንኳን ጎዳናውን አገኛችሁት። ከብዙ መቅበዝበዝ ከብዙ ማመንታት ከብዙ ፍርሃት ከብዙ ግርግር ከብዙ መምታታት በኋላ እንኳን ጎዳናውን አገኛችሁት። ከቻላችሁ ትሮጣላችሁ፣ እግዚአብሔር ይመስገን። ካልቻላችሁ ትራመዳላችሁ፣ እግዚአብሔር ይመስገን። ካልቻላችሁ ትንሽ ወቅት ታደርጋላችሁ፣ እግዚአብሔር ይመስገን። አሁንም ካቃታችሁ ደግሞ ዳዴ ትላላችሁ፣ እግዚአብሔር ይመስገን። በጣም ካቃታችሁ ደግሞ መንገዱ ላይ ትዘረራላችሁ። በመንገዱ ክርስቶስ ሲያልፍ ተሸክሟችሁ ይሄዳል። እግዚአብሔር ይመስገን። ብቻ እንኳን መንገዱ ላይ ቆማችሁ ይህ የምታመልኩት አምላካችሁ ለምን በደላችሁ ሳይሆን ለምን አልተመለሳችሁ ነው የሚላችሁ። ምን ያህል ትችላላችሁ አይደለም የሚላችሁ፣ ደካማ መሆናችሁን ምን ያህል ተረድታችኋል ነው የሚላችሁ። እንኳን ለመበርታት አይደለም ድካማችንን ለማወቅም እግዚአብሔር አስፈልጎናል። በሽታችንን ለማወቅ አይደል እንዴ? የአልትራሳውንድ እንላለን፣ የምንጥስ እንላለን፣ የእንደዚህ እንላለን። በሽታችንን እንኳን አናውቅም፣ እንኳን መድኃኒቱ። በሽታችንን የሚያውቅልን መድኃኒቱን የሚያዝልን ሐኪም ክርስቶስ ነው።
እሱ መድኃኒት አያዝልንም ራሱ መድኃኒት ነው። በዓለም ላይ ካሉ ሐኪሞች ልዩ የሚያደርገው ራሱ መድኃኒት መሆኑ ነው። አዎ ጌታ ይለውጣል። ጌታ ምን ይላል? ያሳድጋል። እግዚአብሔር ይመስገን። ያደገ ሰው በቀደመ ቅርጹና መልኩ አይገኝም። ብቻ ዛሬ አንድ ነገር በሉ ለእግዚአብሔር፣ ጌታ ሆይ ላንተ ማደግ እፈልጋለሁ በሉ። ላንተ ማደግ እፈልጋለሁ። ያንዳንድ ሰው እድገቱ ለክፋት ነው። ዛሬ ለጽድቅ ማደግ እፈልጋለሁ። ዛሬ ለአገልግሎት ማደግ እፈልጋለሁ። ዛሬ ለቤት ስራ ማደግ እፈልጋለሁ። ዛሬ አንተ ለምትወደው ነገር ማደግ እፈልጋለሁ። አሳድገኝ፣ ለውጠኝ፣ ለውጠኝ፣ ለውጠኝ ነው ያለው። ብዙ ጠብታ አለቱን ይሰነጥቃል። ብዙ ቦታችንን በሩን ይከፍታል። እግዚአብሔር ይመስገን። አዎ ወገኖቼ፣ በራስ ላይ የምናገኘው ድል በአገር ላይ ከምንቀዳጀው ድል ይበልጣል። አገር ከመግዛት ራስ መግዛት የሚባለው ለዚህ ነው። ይሄ የሚገኘው ከማን ነው ስንል ከእግዚአብሔር ነው። ለዚህ ነው ጥሩ ውሃ አረጭባችኋለሁ አለ ጌታ። ጥሩ ውሃ አረጭባችኋለሁ፣ ድንጋዩን ልብ ከውስጣችሁ አወጣና የስጋ ልብ ጨምርባችኋለሁ አለ። የስጋ ልብ ማለት ምን ማለት ነው? በቀላሉ የሚነካ ስጋችሁ በጣታችሁ ስርጉድ ይላል። በጣታችሁ ስጋችሁ ብትነኩት ይኸው ስርጉድ ይላል። በቀላሉ የሚነካ ለፍቅር የሚነካ ለበጎነት የሚነካ ለመንፈሳዊ ነገር ሞኝ የሆነ ለዓለም ግን ብልህ የሆነ ጌታ ልብ አውጥቶ ልብ ይጨምራል። እግዚአብሔር ይመስገን። አዲስ መንፈስ አዲስ ልብ ሰጣቸዋለሁ ነው የሚለው። አዎ ልብ ለካ ያረጃል፣ አስተሳሰብ ለካ ያረጃል ወገኖቼ። ጌታ ግን አዲሱን ልብ ይሰጣል፣ አዲሱን መንፈስ ያቀዳጃል። ስለዚህ ስናድግ በቀደመው ቅርጻችን በቀደመው መልካችን አንገኝም ወገኖቼ። ሁለተኛ ያደገ ሰው አፍ ይፈታል። በእውነት ወገኖቼ ማደግ ደስታው ለኛ ብቻ አይደለም፣ ለሚደክሙልን አገልጋዮችም እኮ ደስታ ነው። ማደግ ለወላጆችም ደስታ ነው፣ በእግዚአብሔር ቃል ለሚያገለግሉን ደስታ ነው። ስንቶቻችን ለመንፈሳውያን አገልጋዮች ደስታ ነን ወይስ ሐዘን ነን? ወገኖቼ ማደግ ለእግዚአብሔር ብቻ አይደለም። እናንተ ወደ እግዚአብሔር መንግስት እንድትገቡ እግዚአብሔርም አገልጋዮቹም በር ላይ ቆመው እየጠበቋችሁ ነው። አንድ ጌታን አስቡ። ልጁ እስኪመጣ በራፍ ላይ ቢቆም ሎሌዎቹ አብሮ አይቆሙ? ለዚህ ነው በአንድ ኃጢአተኛ መመለስ በሰማይ ያሉ መላእክት ታላቅ ዝማሬ የሚያሰሙ። ስትጠብቀው የነበረ እንኳን ገባልህ ይላሉ። የጌታቸው ደስታ ይነሱ ምን ስለሆነ? ደስታቸው ስለሆነ። ስለዚህ መንፈሳውያን አገልጋዮችም ወደ እግዚአብሔር ስንመለስ ደስ ይላቸዋል፣ ስናድግ ደስ ይላቸዋል። በእኛ ሀገር ነው ወገኖች፣ መንፈሳዊ አገልጋይ እንደ ባላጋራ ነው የሚታየው፣ እንደ ባላጋራ ነው የሚታየው። የክፉ ቀን ሚስት ያንን ክፉ ቀን መስላ ትታያለች ይባላል። የክፉ ቀን ወዳጆቻችን ናቸው፣ ጨንቆን ያማከር ናቸው፣ ሞት ሞት ሲሸተን የህይወትን ብርሃን የፈነጠቁልን ናቸው። እንደ ባላጋራ ነው የምናያቸው። ብዙዎች ችግራቸው ካለፈ በኋላ ችግራቸው አገልጋዩ ይመስላቸዋል። ጭንቀታቸው ካለፈ በኋላ አገልጋዩ ሰባሪያቸው ይመስላቸዋል። በጣም ማስተዋል ይገባል። ምክንያቱም ያለፍነው ያ መከራ የመጨረሻው አይደለም፣ ይደገማል። ሌላም አለ። ምንጊዜም ወገኖቼ አትውጡ ከእግዚአብሔር ቤት። ስትወጡም በሩን ገርበብ አድርጋችሁ ውጡ። ለመመለስ በራሱ ላይ የቆለፈ ማን ይከፍትለታል? ወገኖቼ ማን ይከፍትለታል? በራሳችሁ ላይ መኪና ቆልፋችሁ ተጨንቃችሁ አታውቁም? በራሳችሁ ላይ በር ቆልፋችሁ ተጨንቃችሁ አታውቁም? በራሱ ላይ የቆለፈ ማን ይከፍትለታል? እንደው ከሄድንም እንኳ መሄድ ካማረንም ገርበብ አድርገን እንሂድ። ዘግተን ከሄድን መመለሻ የለም ወገኖች፣ መመለሻ የለም። ለምን መሰላችሁ?
አንድ እጅ ሆኖ ይዋጋን የነበረው ወደ ዓለም ከተመለስን በኋላ ሰባት እጅ ሆኖ ነው የሚዋጋን። ከኔ ጋር ሆኖ ሰባት እጅ ሆኖ ነው የሚዋጋን። ስንመለስ የሚጠብቀን በቀል ነው። ለዚህ ነው ሰው ከተመለሰ በኋላ ክፉ የሚሆነው፣ ከተመለሰ በኋላ ጨካኝ የሚሆነው፣ ከተመለሰ በኋላ አይወድቁ አወዳደቅ የሚወድቀው። ጠላትን አነቃቅቶ መመለስ ከባድ ነው። ብዙዎቻችሁ ጸሎት ጀምራችሁ ስታቆሙ ፈተናችሁ የሚበዛው። ጠላት አነቃቅጣችሁ ለምን ትቆማላችሁ? ጦርነት ጀምራችሁ ለምን ጀርባችሁን ትሰጣላችሁ? አዎ ማደጋችንን መንፈሳውያን አገልጋዮችም ይጠብቁታል። መንፈሳውያን አገልጋዮችም ይፈልጉታል፣ ይደሰቱበታል። ምድራውያን ወላጆቻችን ስለ ስጋ ስኬት ነው የሚጨነቁልን፣ ስለ ነፍሳችን ሰላም የሚጸልዩልን ግን የእግዚአብሔር አገልጋዮች ናቸው። በዚህ ዓለም ላይ ከተሰጡን ውድ ስጦታዎች የመጀመሪያዎቹ አገልጋዮች ናቸው መንፈሳውያን አገልጋዮች። እግዚአብሔር ሕዝቡን እንዳልጣለ ምልክቱ ዛሬም አገልጋዮች መኖራቸው ነው። ስንቶቹን ቀጨናቸው ወገኖች፣ ወገኖች ገፍተን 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 ከወደቁ በኋላ ወደቁ እንጂ ጣልናቸው አንልም። አለቃ ለማ የሚባሉ ሰው ነበሩ። በምኒልክ ቤተ መንግስት ትልቅ አማካሪ ነበሩ። ምኒልክ ከሞቱ በኋላ ብዙ ፈተና ደረሰባቸው። ታሰሩ፣ ተጋዙ፣ ብዙ መከራ ደረሰባቸው። ብዙ መከራ ደረሰባቸው። ሞቱ እስር ቤት እንዳሉ እና እህትየው ምን ብላ ያለቀሰች ይባላል? ገዝግዘው ነዝንዘው ጣሉት እንደ ዝሆን፣ ያው ወደቀላቸው ይበሉት እንደሆን አለቻሉ። ዛሬም ገዝግዘን ነዝንዘን እናወጣለን እንጥላለን፣ እናወጣለን እንጥላለን፣ እናወጣለን እንጥላለን። ወገኖች የቤተ ክርስቲያን ድርሻዋ በር ከፍቶ መቀበል እንጂ በር ከፍቶ ማስወጣት አይደለም። ስለ አንድ ነፍስ ግድ ሊለው ነው ቢለው ነው ጌታ መጥቶ የሞተ። ስለ አንድ ነፍስ ግድ ይለዋል። ወገኖች ዛሬ የካዱትን ማሳመን አይደለም፣ ያመኑትን በማስካድ ሂደት ላይ ያለ ነው። እንዴት ያለ እድገት ነው! እንዲህ አይነቱን እድገት እግዚአብሔር ከምድራችን ያርቅልን። አዎ መንፈሳውያን አገልጋዮች መኖራቸው እግዚአብሔር ምሕረቱን ያለ ማጠፉ ምልክት ነው። ያደገ ሰው አፍ ይፈታል። በአብርሃም ቤት ታስታውሳላችሁ። አብርሃም ይስሐቅን ጡት ባስጣለበት ቀን ታላቅ ግብዣ አደረገ የሚለው ለምን ይመስላችኋል? ወገኖቼ ከጡት ጥገኝነት ወጥቷል። አንድ የማደግ እርከን ላይ ደርሷል። ስንት ዓመቱ ይሆን? ሰባት ዓመቱ ይሁን ስምንት ዓመቱ ይሁን ብቻ ጡት ባስጣለበት ቀን። እስከ ሰባት ዓመት የሚጠዋሉ እስከ 25 ዓመት ሰምቻለሁ በሬዲዮ። ከስራ ከመጣ በኋላ የት ነው የሚሰራው? ራሱ ነው የተናገረው። እንደው ጋረድ አድርጎ ጡት ይጠባል። በ25 ዓመቱም ጡት አላስጣለችውም እናቱ ማለት ነው። ብዙ ነው፣ በየአይነቱ ነው። ስለዚህ አብርሃም ጡት ባስጣለበት ቀን ድግስ መደገሱ ትክክል ነው። ምክንያቱም ዛሬ እስከ 25 ዓመት የሚጠቡ ስላሉ ትልቅ የእድገት እርከን ነው። ትልቅ የእድገት እርከን ነው። ወላጆቻችን ልባቸው የሚያርፈው መቼ ይመስላችኋል? የልጅ ልጅ ሲያዩ። ያን ጊዜ የወላጅ ፍቅር እንደሚገባን ያውቃሉ። ያን ጊዜ የተደከመልን ድካም ምን እንደሆነ እንደገባን ያረጋግጣሉ። የአገልጋዮች ድካምም አያት እስኪሆኑ ነው። እኛም ወልደን ለሌሎቹ ማሰብ እስክንጀምር፣ እኛም ወልደን ሌሎችን ወደ እግዚአብሔር መንግስት ማፍለስ እስክንጀምር ድረስ አገልጋዮች ምን ይሉናል? ይደክሙልናል። ስለዚህ አፍ መፍታት ምንድን ነው? የማደግ ምልክት ነው። ዕብራውያን 5ን ስታነቡ ከጊዜው የተነሳ አስተማሪዎች መሆን ሲገባችሁ ነው የሚለው። ገና ወተት ትጋታላችሁ። ወገኖቼ ባለማደጋችን ምክንያት የሚቀሩብን መንፈሳዊ ጸጋዎች ብቻ እንዳይመስላችሁ፣ መንፈሳዊ ሚስጥራት ሁሉ አሉ። መንፈሳዊ ሚስጥራት አሉ። አንደኛ ክፍልን ማለፍ ያልቻለ ሰው ሁለተኛ ክፍል ይሞክር ይባላል እንዴ?
እንደውም ከመዋለ ህፃናት ሊያስጀምሩት ይችላሉ። ካላደግን መንፈሳዊ ምስጢራትም ይሰወሩብናል። ስለዚህ ሁሉ ጊዜ ማደጋችን በጸጋውም በምስጢራትም ከፍ ለማለት ነው። ከጊዜ የተነሳ አስተማሪ መሆን ሲገባችሁ ጌታ ደቀ መዛሙርቱን 3 ዓመት አስተምሮ ላካቸው። 3 ዓመት የዲግሪ ፕሮግራም ነው። እኛ በእግዚአብሔር ቤት ስንት ዓመት እየተማርን ነው? እያገለገልን ነው ወይ? ሌሎችን እያጽናናን ነው ወይ? እኛስ ወላጅ እየሆንን ነው ወይ? ሁልጊዜ በትርጉማን ያለ ነው። ሁልጊዜ በአስተርጓሚን ያለ ነው። በእርሱ የሚያምኑ ለዘላለም ሕይወት አለው የሚለው ምኑ ጋ ነበረ? በስልክ ነው የምናረጋግጠው አይደውለ? ወገኖቼ ማን ነው ደውሎ መስወው የት ነው ያለው የሚል? ማን ነው ደውሎ ድስቱ የቱ ጋር ነው ያለው የሚል? እምንመገበውን ገበታ መጽሐፍ ቅዱሳችንን ማወቅ አለብን። ያደገ ሰው ምን ይላል? አፍ ይፈታል። ወገኖቼ ሌሎች ሲናገሩ ቻይን ደስ የሚለው እኔም ለክርስቶስ መሰክራለሁ ይላል። ምክንያቱም በሰማያዊ አደባባይ እንዲመሰክርልን በምድራዊ አደባባይ ለሱ መመስከር አለብን። ወገኖቼ ለመመስከርም እድል ነው። መመስከርም ያለው በዚህ እድሜ ነው። ካለፍን በኋላ እድሉ ያበቃል። በሰማይ አደባባይ እንዲመሰክርልን እኛም ለሱ መመስከር አለብን። ለዚህ ሁሉ ግን ማደግ ያስፈልጋል። ስለዚህ እግዚአብሔርን ቃል መታጠቅ አለብን። እለት እለት ጥቅሶችን ማጥናት አለብን። ወገኖቼ ምናልባት እንደዚህ ስትማሩ ለዛሬ መጽናናት፣ ለነገ ማደግ እግዚአብሔር እየተናገራችሁ ነው። ከዛ አልፎ ለነገ አገልግሎት ሊሆን ይችላል። እግዚአብሔር ለምን እያሰናዳን እንደሆነ አናውቅም። በዚህ በኮሚኒዝም ዘመን መጽሐፍ ቅዱስ እንኳን ወይኒ ቤት ማግባት አልተቻለም ነበረ። እርስ በርሳቸው ይገለገሉ የነበረው ጥቅስ እያዋጡ ነው። አንደኛው አንድ ጥቅስ ይናገራል፣ በቃሉ የሚያውቀውን አንደኛው አንድ ጥቅስ ይናገራል። ከዚያ ወይኒ ቤቶች ውስጥ የወጡ በሩቅ ምስራቅ የነበሩ ሰዎች እንደተናገሩት፣ በአውሮፓ የነበሩ ሰዎች እንደተናገሩት፣ ከዛ ወይኒ ቤት የወጡ ሰዎች ቢያንስ የዮሐንስ ወንጌልን በቃል መያዝ አለብን ብሎ ማጥናት ጀመሩ። አናውቀውም ወገኖች። ዛሬ መጽሐፍ ቅዱስ በጣም ቀላል ነው ለኛ። ከስልካችን ላይ ምን ከፍተው ነው ይሄ የማይቻልበት ዘመን የሚመጣስ? ዛሬ መጽሐፍ ቅዱስ አንድ አይደለም ወገኖች፣ በሳይዙ 4 እና 5 ነው ያለን። እሱን ማስገባት የማይቻልበት ጊዜ ቢመጣስ? ስለዚህ በቃላችን ጭምር የእግዚአብሔርን ቃል ማጥናት አለብን። መታጠቅ አለብን። ወታደር ሁሉ ጊዜ ጦርነት እንዳለ ሆኖ ነው የሚወጣው። ሁሉ ጊዜም ዝግጁ ነው። ሁሉ ጊዜም ጠዋት 11 ሰዓት ነው የሚነሳው። ሁሉ ጊዜም ሩጫ ላይ ነው ያለው። ሁልጊዜም ስፖርት ይሰራል። ሁልጊዜም ልምምድ አለ። ሁልጊዜ ልብስ ይተኮሳል። ሁልጊዜ በሰዓት አልጋ ይነጠፋል። ሁልጊዜ ያለቃውን ትዕዛዝ ይሰማል። ጦርነት እንዳለ ሆኖ ነው የሚወጣው። የሚደንቅ እኮ ነው ወገኖቼ። መሳሪያውን ይታጠቃል። እዚህ ጋር የሰካው ካርታው ሲያልቅ እንደገና ደግሞ ሁለተኛ ይሰካል። እሱ ካለቀ ደግሞ ዝናር ይቀጥላል። ምናልባት ዝናር ቢያልቅ ደግሞ ቦምብ ይወረውራል። እሱ ደግሞ ካለቀ ደግሞ እንደገና የጨበጣው ይጀምር ደግሞ ብሎ ስለት ይይዛል። ግን አንድ ቀን ሳይደጉስ 20 ዓመት ሊሞላው ይችላል። አዎ ወገኖቼ ሁል ጊዜ ጦርነት እንዳለብን ሆነን መኖር አለብን። ክርስቲያን ወታደር ነው የተባለው። ልጨምርላችሁ ገበሬ የተባለው አሁኑ ልጨምርላችሁ ስፖርተኛ የተባለው ታዲያ ወፍራም ወታደር አይታችሁ ታውቃላችሁ? ወፍራም ገበሬ አይታችሁ ታውቃላችሁ? ወፍራም ስፖርተኛ አይታችሁ ታውቃላችሁ? አይደላደልም። ሁልጊዜ ስጋት ላይ ነው ያለው። እኛ የሚበልጥ ጦርነት አለብን። እኛ የሚበልጥ የምስክርነት ዘር አለብን። እኛ የሚበልጥ ሩጫ አለብን። ሽልማቱ የዘላለም ሕይወት የሆነ ሽልማቱ የጽድቅ አክሊል የሆነ የሚጠብቀን ሩጫ አለ። ስለዚህ በጣም መትጋት አለብን። አፍ መፍታት ያስፈልገናል። ለምን ስንል የማደግ አንዱ መገለጫ ምን ስለሆነ? አፍ መፍታት ስለሆነ። እግዚአብሔር ይመስገን።
ስብከት ዘዴ የሚያስተምሩ መምህራን ተማሪዎቻቸውን ሲያለማምዱ ወደ ጫካ ወርዳችሁ ዛፎቹን፣ ሙዙን፣ ትርንጎውን ሲስበኩት ይላሉ። ስበኩት ይላሉ። መምህሩ ኃይለኛ ነበሩና ጫካ ውስጥ ቁጭ ብለው እሳቸው ማር እየላሱ ነው። እና ስብከት ዘዴ አጠናው። ሰበከ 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 ሰበከና ኃይለኛ ስለነበሩ ወዮልሽ ኮራዚን ነው ስብከቱ። ወዮልሽ ኮራዚን፣ ወዮልሽ ቤተ ሳይድ አለና ስማቸውን ጠርቶ ወዮልህ ገሌ አለ። ካለቀ በኋላ ብድግ ብሎ ቃለ ሕይወት ያሰማልን ይሉ ደረቀ። ወገኖቼ እምትሰብኩት ሰው ብታጡ ዛፍም ስበኩ፣ ተለማመዱ፣ ወንበሮችን ስበኩ። በዚህ በሩቅ ምስራቅ ላይ አንድ ሰው ወንጌል አመነ፣ ከአሕዛብ እምነት ነው የመጣው። ባዶ አዳራሽ ወንበር ሰብስ ደርድሮ ይሰብክ ነበረ። አንድ ቀን አንድ ሰው ዘው ብሎ ገባ። እንዴ እምትናገረው እኮ ለባዶ አዳራሽ አንድ ሰው እንኳ የለም አለው። ሰው አዳራሹ ሞልቶ ደጅ ላይ ተርፎ ይታየኛል አለ። እውነትም አገሩን በሙሉ ወረሰ። አፍህን አስፋ እሞላዋለሁ ነው ወገኖቼ። እኔ አንድ ሰው ካገለገልኩም ይበቃኛል ነው ምንለው አይደለ? ለምን ወገኖች አንድ ሰው ብቻ ነው ወንጌል የሚያስፈልገው? 1,000,000 ባገለግል ለምን አንልም ወገኖቼ? እግዚአብሔር መንፈሱን ሲሰጥ አይሰስት። ለምንድን ነው እኛ የምንሰስተው? አንድ ሰው ብረዳ ደስ ይለኛል እንላለን። ልክ ነው። አንድን ሰው በመርዳት እንጀምር። ራያችንን ግን እናስፋው። አፋችንን እናስፋ። እግዚአብሔር ይሞላዋል። እግዚአብሔር ይመስገን። እኔ በልጅነቴ ወገኖቼ በ10 ዓመቴ እግዚአብሔር ለወንጌል አገልግሎት ጠራኝ። በዛ እድሜ ላይ እምጸልየውን ጸሎት አላውቀውም ነበር። እግዚአብሔር ግን በእኔ ውስጥ ይጸልይ ነበር ማለት ነው። ቃሌ እስከ ዓለም ዳርቻ እንዲሰማ አድርግልኝ ይል ነበር። እንችን ነበር መለምነው፣ እስከ ዓለም ዳርቻ ድረስ እንዲሰማ። እግዚአብሔር ይችላል፣ አደረገው። እግዚአብሔር ይመስገን። እስከ ዓለም ዳርቻ ድረስ ቃላችን እንዲሰማ መጸለይ ያለብን ወገኖቼ። ምናልባት እግዚአብሔር ለአገልግሎት ሲጠራችሁ እንዳትሽኮረመው። አንድ ሰው ምን አለ? በጣም ፈራሁ አለ። እግዚአብሔር ለአገልግሎት ሲጠራኝ ጌታ ሆይ አይሆንም፣ እለፈኝ፣ ኑሮዬን አውቀዋለሁ፣ እለፈኝ፣ ጠባዬን አውቀዋለሁ፣ እለፈኝ፣ በአንድ ነገር ረግቼ አላውቅም፣ አይሆንም አልኩት አለ። እግዚአብሔር ደገመልኝ። ምን አለኝ አለ? ልጄ አንተን ስጠይቅ 4ኛዬ ነው፣ 3ቱ እምቢ ብለውኛል። ዘመኔን ይኸው ሰጠው፣ ሌላ ሰው እንዳትጠይቅ። ምናልባት እግዚአብሔር ሲጠራችሁ ከእናንተ በፊት ስንት ሰው ጠይቆ ይሆን? እንዳታሳፍሩት። የሚያውቃችሁ እግዚአብሔር የጠራችሁ ማንነታችሁን አበጥሮ የሚያውቀው እግዚአብሔር እሱ ጉድለታችሁን ሙላት፣ ድካማችሁን ብርታት አድርጎ ሊከብርበት የጠራችሁ የረዳን እግዚአብሔር ስሙ የተመሰገነ ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግናለን ስለ በጎነት፣ ስለ ፍጹም ስጦታ። በሰማይ በምድር ክብር ምስጋና ላንተው ይሁን። አቤቱ አሳድገን፣ አፋችንን ፍታልን። እግዚአብሔር የዘላለም አምላክ ሆይ የማይፈልጉትን የማይሹትን ብቻ አይደለም ወገኖች፣ የሚሹት እንኳ ቃለ እግዚአብሔር ነገሩን ስንባል ይጠፋናል። ጌታ ሆይ እንሽኮረመማለን፣ አንዳንዴ ደግሞ እንፈራለን፣ እናመነታለን፣ የቀድሞ ኑሯችን ድቅን ይልብናል። የዘላለም አምላክ እግዚአብሔር ሆይ ከይሉንታ ፍታን፣ ከፍርሃት ከጥርጣሬ ሁሉ ነፃ አውጣን። ያንተን ቃል የክብር ቃልህን የገናንነት ድምፅህን ጌታ ሆይ በልዩ ስልጣን እንድንናገር እርዳን። አዋጅ የሚያውጀው ጋዜጠኛ የቤተ መንግስትን አዋጅ ተናግሮ የሚገባው ደሳሳ ጎጆ ውስጥ ነው። ጌታው የሚገባው ወደ ድህነት ሰፈሩ ነው። ያንተን የንጉሥ አዋጅ በንጉስነት ልክ እንድንናገር እንጂ በማንነታችን እንዳንቀብረው አግዘን። የዘላለም ቅዱስ እግዚአብሔር አንተ በእኛ አትለካም፣ ቃልህ በእኛ አይለካም። ገናና ክቡር ቃል ነው፣ ግን ያከብረናል፣ ግን ከፍ ከፍ ያደርገናል፣ ግን ጸጋን ያበዛልናል፣ ግን ሰማይን ያስወርሰናል።
ቃልህን ደፍረን እንድንናገር አግዘን። አንደበታችንን ለምስክርነት አቤቱ ፍታ። ዘመናችንን በመባረክ አቤቱ ባርክ። እንደ ቸርነት ድሆችን ሰብሳቢ፣ የተቸገሩትን ሁሉ ደጋፊ፣ ያዘኑትን አጽናኝ፣ የወደቁትን ተመልካች አድርገን። የዘመናት ቅዱስ እግዚአብሔር ስለ ሁሉም እናመሰግናለን። ሁሉ ያንተ ነው፣ ያንተ ከሆነው አልጎደለብንም። ተመስገን። በቀጠርነው ቀን እንድንገናኝ ዝናህን እንደዚህ እንድናወራ ጸጋህን አብዛለን። ስለረዳህን ከእኛም ጋር ስለነበርክ ጌታ እግዚአብሔር ሆይ ስላልናከን፣ አይሰሙም አይችሉም ብለህ ደግሞ ገሸሽ ስላላልከን እናመሰግናለን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጸላንተ ይገባል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።